ጤና ይስጥልኝ የተከበራችሁ የብላክ ሆርስ ሜንቴናንስ የዩቲዩብ ቻናል ቤተሰቦች፣ ዛሬ በዚህ ቪዲዮ የምናየው እንዴት አድርገን ፒሲያችን ፈጣን እንዲሆን እናደርጋለን ወይም ደግሞ ሲ ድራይቫችን በሚሞላበት ጊዜ እንዴት አድርገን ክሊን ማድረግ እንችላለን የሚለውን እናያለን። የፒሲያችን ሲ ድራይቭ በሚሞላበት ጊዜ እንደዚህ ቀይ ይሆናል። በዚህ ወቅትም ፒሲያችን ወይም ኮምፒውተራችን ዘገምተኛ ይሆናል ማለት ነው። ስለዚህ ባጭሩ ይህንን ነገር ክሊን ለማድረግ ወይም ፈጣን እንዲሆን ለማድረግ ምንድነው የምናደርገው? እዚህ ሰርች ባር ላይ እንመጣለን። ዲስክ ክሊን አፕ ብለን ሰርች እናደርጋለን። ይኸው እዚህ ጋር የምታዩት ይህንን ክሊክ እናደርገዋለን። ከዛም እዚህ ጋር ሲ ድራይቭ የሚል አለ። እንደምታዩት ያው ሲ ድራይቭን ነው እኛ ክሊን ማድረግ የምፈልገው። ኦኬ እንለዋለን። ከዛም እዚህ ጋር ከሚመጡልን አማራጮች ውስጥ ሁሉንም እዚህ ጋር የምታዩትን ቦክሶችን ክሊክ እናደርጋቸዋለን። ማርክ ማርክ እናደርጋቸዋለን። እንደዚህ ማርክ አድርገን ከጨረስን በኋላ ክሊን አፕ ሲስተም ፋይል የሚለውን ኦኬ እንለዋለን። አሁን እንደገና ኦኬ እንላለን። አሁን እዚህ ጋር ማርክ ማርክ እናደርጋቸዋለን። እነዚህ ሁሉንም ማለት ነው። ሁሉንም ማርክ ካደረግን በኋላ እዚህ ጋር ኦኬ እንለዋለን። ከዛ ዲሌት ፋይል የሚለውን እዚህ ጋር ኦኬ እንለዋለን። ይህን ክሊን አድርጎ ከጨረሰልን በኋላ ቅድም ያየነው ሲ ድራይቭ ሞልቶ የነበረው ይቀንሳል ማለት ነው። ቀይ ሆኖ ነበር፣ አሁን እንደምታዩት ሰማያዊ ሆኗል። እየቀነሰ እየቀነሰ ይሄዳል ማለት ነው። እንደዚህ በማድረግ ባጭሩ ፒሲያችሁ ፈጣን እንዲሆን ማድረግ ትችላላችሁ። ያሁን ስላልጨረሰ ነው፣ ሲጨርስ በደንብ ነው የሚቀንሰው ማለት ነው። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ነው።